ትንሹ መንሱድ እንግዲህ በጣም ተወዳጅነትን ያተረፈው በቅርቡ በኮሜዲያን እሸቱ ስታዲዮ ላይ ተገኝቶ እንግዲህ ህዝቡን እያስደመመ ያለው፣ ዛሬ ደግሞ በሚገርም በሚደንቅ ሁኔታ ህዝቡ አቀባበል አድርጎለት እየተሸለመ ነው ያለው። የሚደነቅ ነው። ሰላም ቤተሰቦቼ፣ እንዴት ናችሁ? አለው ሰላማችሁ ይዛ በያላችሁበት እያልኩኝ ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። እንግዲህ ሰሞኑን ሚዲያውን እያጨናነቀው ያለው ይሄ ትንሽ ህፃን ልጅ ነው እንበለው፣ ጭንቅላቱ ግን የእውነት እድሜውን የሚመጥን አይደለም እና የሚናገረው እጅግ በጣም የሚገርም ነው የሚናገር። እንግዲህ እግዚአብሔር ሲሰጥ ነው አይምሮን ማለት ነው እንደዚህ። ለማንኛውም እግዚአብሔር ያሳድግ እንላለን በመጀመሪያ ማለት ነው። እጅግ በጣም ሶሻል ሚዲያውን እያጨናነቀ ያለው በኮሜዲያን እሸቱ ሰሞኑን በመቅረብ በአንድ ሳምንት ውስጥ 5 ሚሊዮን ተመልካች ያገኘ እንዲሁም ደግሞ ትናንትና በ24 ሰዓት ውስጥ 1.4 ሚሊዮን ተመልካች ያገኘ ማለት ነው። እንግዲህ ልጁ የሚገርም አይምሮ ነው ያለው። የሚናገረው ነገር ሰምታችሁት ከሆነ ከየት እንደሚያመነጨው እኔ እውነት አንዳንዴ ህጻናቶች እግዚአብሔር የሚሰጣቸው ጸጋ ነው እና እጅግ በጣም የሚገርም አይምሮ ነው ያለው። ዛሬ ደግሞ የአቀባበል ተደርጎለት የሆነ ባህላዊ ጭፈራ እየጨፈረ ሽልማት በሽልማት እየተንበሸበሸ ነው ያለና እጅግ በጣም ደስ የሚል ሁኔታ እያሳለፈ ነው ያለ። በጣም ሽልማት እየተሸለመ ነው ያለ ማለት ነው። የትኛውንም ጭፈራ ይጨፍራል፣ የሚገርመው ነገር እና እጅግ በጣም ጎበዝ ልጅ ነው። እንዴ ሰሞኑን የሆነ ነገር ሲባል ነበር፣ እኔ እውነት መስሎኝ ነበረ። ታዲያ ከንቲባዋ ከአዳነች አበቤ የተባለው ቁልፍ ውሸት ነው እንዴ? እኔ እኮ እውነት መስሎኛል። በነገራችን ላይ እርግጠኛ ባልሆንኩበት ነገር እኔ አልሰራም እና ብዙ ሰው ሲቀባበለው ነበር፣ ዩቱበሮች ማለት ነው። እና ግን መንሱድ ራሱ ለኮሜዲያን እሸቱ እባክህ ለቲክቶሮች በሙሉ መልእክት አስተላልፍልኝ ብሎ በራሱ አንደበት ሰምቻለሁ ማለት ነው። ሰምታችሁታል። ምንድን ነው ሲለው፣ እንዴት የማይባል ነገር ውሸት ነገር የሚያወሩ አላህ ይወደዋል ወይ አለ። አያችሁት? ያልሆነ እኔ ያላልኩትን ነገር ብሏል እያሉ ለምን ያወራሉ? ያልሆነውን ነገር ይሆናል ብለው ለምን ያወራሉ አለ። እህሳ ሲባል አዳነች አበቤ ቁልፍ ሰጠችው የተባለው ውሸት፣ እንደገና ደግሞ ኃይለ ገብረ ስላሴ 2 ሚሊዮን ብር ሰጠው የተባለው ውሸት፣ ሲቀጥል ደግሞ ዶክተር አብይ ጠቅላይ ሚኒስትር ዶክተር አብይ ሊያሳድጉ ወሰዱት። አረኦ አይገርማችሁ? ይሄ ሁሉ ውሸት ነው አለ። እንግዲህ አስባችሁታል? በሱ አንደበት እባክን አስተላልፍልኝ መልእክት፣ የውሸት ለምን ያወራሉ? አላህ አይወደውም፣ እግዚአብሔር አይወደውም አለ። አያችሁት? የሚገርም ነው። እኔ ግነት የዶክተር አብይ ሊያሳድጉ ወሰደው የተባለው እና የአትሌት ኃይለ ገብረ ስላሴ 2 ሚሊዮን ብር ሰጠው የተባለው እሱ እኔ አላመንኩም፣ ዝም ብዬ ሰምቼ ዝም ነው ያልኩ። ግን አዳነች አበቤ ቁልፍ ሰጠችው ቤት ተበረከተለት የተባለው እውነት መስሎኝ ነበረ። እንዲሁ ሰው ግን ውሸት ነው ለካ። ስለዚህ ውሸት ነው ብሎ በራሱ አንደበት ተናገረ ማለት ነው። ያም ይሁን ይህ ግን ልጁ እንግዲህ እግዚአብሔር አንዴ ታዋቅ ሲለው ወይም እንደዚህ በሚዲያ ያው በኮሜዲያን እሸቱ ብዙ ጊዜ ድንቅ ልጆች ላይ ብዙ ህጻናቶች ይቀርባሉ። ህጻናት ማለት ያው የ7 ዓመት የ6 ዓመት አሁን እሱ 6 ዓመት ነው ብሏል። የ6 ዓመት ልጅ ግን አይመስልም የሚናገረው ማለት ነው። ማለት በቃ ትልቅ ሰውም አይናገረውም እሱ የሚናገረውን። እግዚአብሔር የሰጠው አይምሮ ነው እንግዲህ፣ እግዚአብሔር ያሳድገው እና በኮሜዲያን እሸቱ የሚቀርቡ ድንቅ ልጆች እጅግ በጣም የሚገርሙ በትምህርታቸውም እንግሊዘኛም ሲናገሩ ሲያነቡም ጥያቄም ለሚጠየቁት ጥያቄ ሁሉ መልስ ሲሰጡ የሚገርሙ ናቸው። አንዳንዱን እኔ አልመልሰውም እነሱ የሚመልሱትም ማለት ነው። ስለዚህ እኔ በጣም ገርሞኛል እና እሸቱም
እሸቱም እንግዲህ እግዚአብሔር አምላክ ይባርከው። የእውነት እንደዚህ ሳይታሰብ ድንቅ ልጆችን እያመጣ እንደዚህ ደስ የሚል መልእክት በማስተላለፍ በቤተሰቦቻቸው ፊት እንደዚህ ታዋቂም እየሆኑ አሁን በጣም ሲያመሰግን ነበር መንሱድ። የእውነት አመሰግናለሁ፣ አሁን እኮ በቃ ፌመስ ሆንኩ፣ ታዋቂ ሆንኩ እያለ ሲያስቅ ነበር። እና እንግዲህ ለኮሜዲያን እሸቱም ትልቅ ምስጋና ይገባዋል። ብዙ ሽልማቶች ተሸልሟል ማለት ነው። በኮሜዲያን እሸቱ ራሱ በተለያዩ ተቋማት እንደሸለሙት ስማቸው ዘርዝሮ ነበር እና ደስ የሚል ሽልማትም ተሸልሟል። አንድ ጊዜ 100 ሺህ ብር ተሸልሟል ማለት ነው። በጣም ደስ ይላል እንግዲህ እውነት ለመናገር ማለት ነው። ስለዚህ ያው ብዙ ተመልካች ነው ያለው ኮሜዲያን እሸቱ ድንቅ ልጆችን በሚያቀርብ ሰዓት በጣም ብዙ ተመልካች አለው። ነገር ግን ለእነሱ የሚሰጣቸው ገቢ ምንድን ነው የሚልም ትንሽ ተቃውሞ ተነስቶ ነበር። ተቃውሞ ሳይሆን አስተያየት ነው የተሰጠው። ሲጀመር እሱ ወደ ሚዲያ ከመምጣቱ በፊት ለመሱድ የትምህርት ቤት ወጪ እንደሚሸፍን እና አንዳንድ ሽልማቶችን አንዳንድ ስጦታዎችን እንደሰጠ ተነግሯል ማለት ነው። ስለዚህ ብዙ ተመልካች ቢኖረውም ያው እሱ ስላቀረበው እሱ ስላመጣው አሁን ከዚህ የበለጠ ታዋቂ ስለሚሆን በኮሜዲያን እሸቱ ብዙ ጊዜ ላይ ይቀርብ ይችላል። አንዳንድ ጊዜ ነው፣ በሳምንት አንዴ ወይ 2 ቀን። ግን ከዚህ በኋላ የራሱ የሆነ ነገር ከፍቶ መስራት የሚችል ነው እና አያችሁታ፣ መነጋገሪያ ሆነ። በ24 ሰዓት ውስጥ ባልሞላ 1 ሚሊዮን ተመልካች ያለው ነው እንግዲህ ይህ ማለት ነው። ስለዚህ ድንቅ ልጆች ላይ ኮሜዲያን እሸቱ የሚሰራው ስራ የእውነት በጣም የሚደነቅ ነው። ስንቶቻቸው ሀይምሮ እንደዚህ ብሩህ የሆነ ብዙ ነገር መናገር የሚፈልጉ ይኖራሉ። ስለዚህ ሊደነቅ ይገባል። ኮሜዲያን እሸቱ በጣም መልካም ሰው ነው። ኮሜዲያን እሸቱ እንግዲህ ዛሬ ዱባይ ገባ መሰል አደለ? አይታችሁታል። ዱባይ እያለ ሪፖርት በሰላም ገብቻለሁ ብሎ ትናንትና ሲል ነበር እና እስኪ እንግዲህ ደግሞ በዱባይ በጣም አሪፍ ጊዜ እናሳልፋለን ብሏል። እንግዲህ ደግሞ በሰላም ገብተዋል፣ በሰላም እንዲመለሱ ምኞታችን ነው ማለት ነው። እንግዲህ ሁላችሁ እዚህ ላይ እንዴት ከኮሜዲያን እሸቱ ጋር መንሱድ አክት እንደሚያደርግ በነገራችን ላይ ማንም አይሆነውም። የእውነት እኔ ለመጀመሪያ ጊዜ ነው እንደ መንሱድ ያለ አክቲቭ የሆነ ልጅ እንደዚህ ከንግግሩ ከዳንሱ ከምኑ ከምኑ እና እነዚህ ማያሬድም አሉ። የእሱ ደግሞ ትንሽ ለየት የሚያደርገው ጎብዝን ነው የሚናገራቸው ነገሮች ነው እና ስለዚህ እንግዲህ እግዚአብሔር ያሳድግህ፣ መጨረሻህን ያሳምርልህ። እግዚአብሔር ሲፈቅድ እንዲህ ነው እና ታዋቂ ያደረገ። ስለዚህ እሱ የሚፈልገው ነገር ይኖራል። እናቱንም የሚረዳበት ቤት ተሰጣችሁ የተባለው ውሸት ነው። 2 ሚሊዮን ብር ተበረከተላቸው የተባለው ውሸት ነው። ዶክተር አቢስ ሊያሳድግ የሚወስደው ለምንድን ነው? ቤተሰብ አለው አይደል እንዴ? ሰው ውሸት ነው የሚያወራው፣ እሱ ራሱ ውሸት ነው ብሏል። ስለዚህ ይሄ ሁሉ ውሸት ነው። ለማንኛውም እጅግ በጣም ደስ የሚል ሰዓት ላይ ነው ያለው። በዚህ እድሜው እንደዚህ ታዋቂ ከሆነ እያደገና ትምህርቱንም በደንብ እየተማረ ሲሄድ በዛሬው ዕለት ብቻ አቀባበል ተደርጎለት ብዙ ሰው ሸልሞታል ማለት ነው። ስለዚህ እግዚአብሔር ይመስገን እላለሁ። እንግዲህ ለዛሬ የተገናኘነው ቪዲዮ ስለ መስድ ነው። ብዙ ጊዜ ያለው ለመስራት ግን ያው ስላልተመቸኝ ነው እና ዛሬ እስኪ በሱ ዙሪያ ልምጣ ብዬ ነው። ስለተከታተላችሁኝ፣ ስለምሰጡኝ አስተያየት፣ ኮመንት፣ ድጋፍ እጅግ በጣም ነው የማመሰግነው። ውድ ቤተሰቦች ከመጀመሪያ አንስታችሁ እስካሁን ቤተሰቦች የምትከተሉኝ የምታበረታቱኝ እጅግ በጣም ከፍ ያለ ምስጋና አቀርባለሁ ማለት ነው። እንግዲህ ስለ መንሱድ ይህንን ያህል ካልን እንግዲህ ኮሜዲያን እሸቱ ወደ ዱባይ ሄዷል። በሰላም እንዲመለስ ጥሩ ቆይታ እንዲኖረው ያው እንመኛለን ማለት ነው። ስለተከታተላችሁኝ አብራችሁ ስለቆያችሁ አመሰግናለሁ።